ሰላሙ አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የሙቤ ሚዲያ ቤተሰብ ባላችሁበት ያአላህ ሰላም እዝነቸር ረዲያ ተበቃ ምን ጊዜም ከናንተ ጋር ይሁን ዛሬም በድጋሚ ብቅ ብያለሁ ዛሬ ይዤላችሁ የመጣሁት ቪዲዮ በጣም የሚያሳዝን ቪዲዮ ነው አባቶች ከልጆቻቸው ጋር ታስረው ጠባብ መኪና ውስጥ እግራቸው ላይ ካቴና ታስረውባቸው እስኪ ቪዲዮውን አይተን እንመለስ ተመልካቱ ሳውዲ አረቢያ እንደዚህ ነው መካ ካስር ቤት ወደ ጅዳ ይሄድና ያለ ነው ነው ተመልካቱ እነዚህ ህፃን ልጆች ይዘን ማለት ነው አይውላችሁ እነዚህ ህፃን ልጆች ይዘን እዚች ክፍል ውስጥ ነው ያስገቡን ከዛ እግራችንን ተመልከቱ በብረት አስረውናል ልጅ ይዘን ማለት ነው በብረት አስረውናል እነሱ ሁለቱም ባንድ ነው ዝጋ አስረዋቸው ሁለቱም ባንድ ማለት ነው እንግዲህ ቪዲዮን እንዳያችሁት ነው በጣም ያሳዝናል ህዝባችን በጣም እየተሰቃዩ ነው ያለው ሳውዲ ላይ አረ ፍትህ ለህፃኖች ፍትህ ለልጆች እንደዚህ ህፃኖች ሲሰቃዩ አባት አንድ አባት ልጁ ተቀምጦ እሱ ወደ አዲስ አበባ ተልኮ ልጁ ግን እዛ ነው ሳውዲ ነው ያለው ልጆቻቸው እዛ የሚቀሩት እንዴ ለምንድን ነው ከነ ልጆቻቸው የማይላኩት አባት ወደ ሀገር ተልኮ ልጅ እዛ ሲቀር አረ ፍትህ ና በጣም የሚያሳዝን ነገር ነውና እህቶቻችን ራሳቸው እስር ቤት ላይ ምንድነው የሚወልዱበት ሰዓት ከደረሰ አትሊስት ሆስፒታል ሂዶ ወልደው ለምን ወደ ስራቸው አይመለሱም ለምን ይሄን ቪዲዮ ተመልከቱት እህታችን እስር ላይ እስር ቤት ወልዳ እንዴት እንደምትሆን ማን እንደሚተባበራት አትሊስት እንኳን ነርስ እንኳን አትተባበራት ተመልከቱ ማን እንደሚተባበራት አንዴ ይሄን ነበር ዜጋ ጋር ሲቲን ተራተት ወንዳዚ የመጣጣን ወንዳዚን ተነታ ነው ዜጋ ምን ተደረገ በጣም የሚገርም ነው ፈጥ ምን ገዘመጣ እንግዲህ እንዳያችሁት ነው አረ በጣም የሚያሳዝን ነገር ነው ምንም ይሃል የሰው ልጅ እነዚህ ሰዎች ካጠፉ እንኳን ጥፋተኛ እንኳን ከሆኑ ህጋዊ ህግወጥ ከሆኑ ለምን በሰነ ስርዓት እነዚህ ሰዎችን ወረቀታቸውን አስተካክሎ በሰነ ስርዓት ሰርቬት መታከም ካላቸው በሰነ ስርዓት ታክመው ምትወልደው በሰነ ስርዓት ወልዳ ሆስፒታል ለምንድን ነው እንደዚህ እግር ላይ እንደዚህ ታስረው እንደ ትልቅ ወንጀለኛ እግራቸው በከተማ ታስረው በጣም ነው የሚያሳዝነውና አረ ፍትህ ለወንድሞቻችን ሳውዲ ለላሉ ፍትህ እንዴ ንጉዳው እኮ እየባሰ ነው የመጣው ሰው ይሄዳል ግን አሁንም ተፍትሽ አልቆመም ቤት እየተሰበረ እኛ ብዙ ነገር እየሰማን ነው እና እንግዲህ አንዳንድ ሰዎች አው በቃ ሰው ይሄደ ነው ይባላል ግን አሁን ለዘላሉት ግን ያው ቤት እየተሰበረ እየገቡ እንዴት እንደሚዟቸው አትሊስት ቤት ሰብሮ ከገቡ በኋላ ሴቶች ላይ በመሳሪያ በመናምን ያስፈራሩ ያስነግጧቸው ለምን ሴቶች ናቸው እህትና ወንድሞች ደግሞ መከራቸው አትሩጡ በቃ ከገቡ ገቡ እጃችሁን ስጡ በስነ ስርዓት ከነሱ ጋር ተነጋግራችሁ በስነ ስርዓት እንትን በሉ ገብ አትፍጠሩ ብዬ ነው መመክራችሁ እንግዲህ አላህ ይጠብቃችሁ በሚቀጥለው ቪዲዮ እስከምንገናኝ በተረፈ ቪዲዮውን ላይክ ሼር ማድረግ አትርሱ ጀዛኩም ላሁ ኸይር ሰላሙ አለይኩም ወራህመቱላሂ ወበረካቱ ሁና ሚን ኡማሚን ወቢቃዕን ሸታ